ሰላም ሰላም ዘብቆም ኣለው ኩሌም ለፍትህ ፍትህ እታገላለው ኩሌም ለሰላም ሰላም ዘብቆም ኣለው ኩሌም ለፍትህ ፍትህ እታገላለው ኣዲስ ፖሊስ ኣዲስ ፖሊስ ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን እንደምሰነበታችሁ ይህ አዲስ ፖሊስ ነው አዲስ ፖሊስ ከአዲስ ሚዲያ ኔትወርክ ጋር መተባበር ዘወትር በዚህ ሰዓት ወደናንተ የሚቀርበው የቴሌቪዥን ፕሮግራም ነው ተጀምሯል ፕሮግራሙን እየመራሁ ቆይታ የማደርገው እኔ ምክትል ሳጅን ለማርቆስ በየነ ከመላው የስቱዲዮ ነት ስርጭት ባለሙያዎች ጋር በጋራ በመሆን ነው ቀዳሚ ወዳደረግነው ፕሮግራም ሰናልፍ ምክትል ሳጅን ፈለጉ ሻሻግሬ ወጣቶች ለሰላም ያላቸውን አስተዋጽኦ በተመለከተ አንድ መሰናዶ አዘጋጅታለች እንደሚከተለው ታስቃኘናለች ወጣትነት በህፃንነትና በጎልማሳነት መካከል የሚገኝ ህይወት ዘመን ሲሆን እንደየሀገሩ ባህል በሚተረጎምበት ምክንያት ዝቅና ከፍ ሊል ይችላል። በኢትዮጵያ ስታቲስቲክስ ኤጀንሲ መሰረት የወጣትነት የእድሜ ክልል ከ15 እስከ 29 ዓመት እንደሆነ ይገለጻል። በማንኛውም ህብረተሰብ ወጣቱ የአፍላ ጉልበት፣ የብሩህ አእምሮና የምቅ ኃይል ባለቤት በመሆኑ ይህንን የነቃ ኃይል ለሀገራችን ብሎም ለከተማችን እንዲጠቅም የሚጠበቀውን ሰላምና የልማት እንቅስቃሴ ግብ እንዲመታ የወጣቱ ሚና ከፍተኛ ነው። ወጣቱ የዛሬው ሀገር ገንቢ ብቻ ሳይሆን የነገው ሀገር ተረካቢ በመሆኑ የቀጣዩን ሰላማዊና አንድነቷን በተግባር የሚታይባትን ሀገርና ከተማ ለመስራት ወጣቱ የዛሬው እንቅስቃሴው ጸጥታውን ለማስጠበቅ በሚያስችል መልኩ እንዲሆን ያላሰለሰ ጥረት ማድረግ ይጠበቅበታል። ሰባ ፐርሰንት የሚሆነው የሀገራችን ዜጋ ከ30 ዓመት በታች እንደሆነ ጥናቶች ያሳያሉ። ይህን የተረዳው የአዲስ አበባ ፖሊስም የከተማውን ሰላም ለማስጠበቅና የነዋሪዎችን ደህንነት አስተማማኝ ለማድረግ ወጣቶች በከተማቸው የጸጥታ ጉዳይ በቀጥታ ተሳታፊ ለማድረግ በተለያዩ ግዚያቶች ፖሊሳዊ ስልጠናዎችን እያሰለጠነ ህዝባዊ አደረጃጀቶችን በመፍጠር ወጣቱ የጸጥታው ባለቤት እንዲሆን የማድረግ ስራዎችን ሲያከናውን ቆይቷል። በአሁኑ ሰዓትም በጋራ እየተሰራበት ይገኛል። የተለያዩ የሃይማኖት ተቋማት በሀገራችንም ሆነ በከተማችን ውስጥ ይገኛሉ። ስለ ሰላምና ስለ አንድነት በሚሰጡት አስተምሮ በኩል ሰላም በሁሉም ዘንድ ተቀዳሚ ጉዳይ እንደሆነ ለመረዳት ችለናል። እንደ ሃይማኖት አባቶች መቼም በሃይማኖት ደረጃ ምን ጊዜም ልክ እንደ ፖሊስ እኛም በበኩላችን ጸጥታ መንፈሳዊ ነገር ስነ ስርዓት እንድኖር መንፈሳዊ ትምህርት እናስተምራለን። ከዚያ አኳያ ምእመናኖቻችን የአገሪቱን ሁኔታ የማያቅሰው የለም። አሁን ትልቅ ትንሹ ሁሉም ሰው ከሚዲያ የሚለይ አይደለም። አሁን ወቅታዊ ሁኔታ ካረንት አፌርስ የሚባለው ስለዚህ ይሄን ሁሉ እያንዳንዱ ሰው ደግሞ የአካባቢውን ጸጥታ የአገሩን ሁኔታ አውቆና ገብቶ ተረድቶ እንድጠብቅ ከማስተማር አኳያ እኛ የበኩላችንን ሁሉ ጥረት እያደረግን ነው። በየቤተ ክርስቲያናችን በሃይማኖት ተቋማት ሁሉ ይሄንን ለማስተማር ጥረት እየተደረገ ነው። ስነ ስርዓት እንድኖር ወትሮም የምናስተምረው ይሄንን ነው። አሁንም እያስተማርን ነው ያለ ነው። በኦሪት ዘዳግም ምዕራፍ 6 ላይ አምላክ እግዚአብሔርን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ ውደድ ይላል። አምላክ እግዚአብሔርን ሰው አምላኩን ከወደደ ሌላውን ሊጠላ አይችልም ተብሎ ነው የሚታመነው። ያ ማለት በህብረተሰቡ መካከል የምናሳየው መገለጫችን ማለት ነው። ሃይማኖት አንዱ መገለጫው ስነ ምግባር ስለሆነ ማለት ነው። ምክንያቱም ሃይማኖት ያለው ስራ ከሌለው ከንቱ ስለሆነ ማለት ነው። ስለዚህ መጀመሪያው ይሄንን ነው የምናስተምረው። ሃይማኖታቸው እንዲያውቁ፣ ሰውን እንዲያከብሩ፣ ታላላቆቻቸውን እንዲያከብሩ ነው። አሁን በዚህ ውስጥ የሚነሱ ነገሮች አሉ። ለምሳሌ ወጣቱ በማስተዋል መንቀሳቀስ እንዲችል፣ የሚያቸውን ነገሮች በጥበብ መንቀሳቀስ እንዲችል ከአባቶች የሚሰጣቸው ትምህርት አለ። ይሄውም ቀደም እንዳልኩት ምንድነው፣ አንደኛ በንሳ አባት በኩል የሚሰጥ ትምህርት አለ። በንሳ አባት በኩል የሚሰጥ ትምህርት ራሱን መምራት የሚችልበትን በመንፈሳዊ ህይወት ረጅም ጉዞ መጓዝ የሚችልበትን መጻሕፍትን እንዲያነቡ፣ መንፈሳዊ ነገሮችን እንዲመለከቱ፣ ጥሩ ጥሩ ነገሮችን እንዲያስቡ የሚያስችላቸው ነው። ስለዚህ ብዙ ጊዜ ቤተክርስቲያን ዋና መሰረት የምታደርገው ለወጣቶች የሚሰጠው ትምህርት እድሜያቸውን ያገናዘበ፣ በወጣትነት እድሜ የሚመጡ ፈተናዎች አሉ ከነኛ ጋር አብሮ ሊዛመድ የሚችል እንደገና ጊዜውን ያገናዘበ
ወቅቱን ለምሳሌ ቴክኖሎጂ አለ በቴክኖሎጂ የሚመጡ ተቃሚ ነገሮች እንዳሉ ደግሞ ጎጂ ነገሮችም አሉ ያንን የቴክኖሎጂን ዕውቀትን መጠቀም የሚችሉበትን በተለይም ደግሞ ከሰላምና ከጸጥታ ጋር በተያያዘ ደግሞ አካባቢያቸው እንዴት መተበቅ አለባቸው ቤተክርስቲያናቸው እንዴት መተበቅ አለባቸው ሀገራቸው እንዴት መተበቅ አለባቸው እነኚህ ነገሮች በወጣቱ ህይወት ውስጥ ያደቁ ነው የሚሄዱት ይህ ሲባል ግን ወጣቱ ደግሞ የሚያስፈልገው ነገር አለ የሚጠይቀው ጥያቄ አለ በራሱ እንዲፈጸምለት ወጣቱ የሚጠይቀው ነገር አለ መንግስት ሊጠይቅ ይችላል ቤተሰብን ሊጠይቅ ይችላል ማህበረሰቡ ሊጠይቅ ይችላል የሚጠይቃቸው ይዟቸው የሚነሳ በርካታ ጥያቄዎች አሉት ያነኛ ጥያቄዎች ደግሞ እንዲመለሱለትም የሚያቀርብበት አካሄድ አለ ስለዚህ ምንድነው መብቱንም ግዴታውን እንዲወጣ መብቱንም ደግሞ እንዲጠይቅ እናስተምረዋለን ማለት ነው አላት ንፋስ ወይ ክፍተት አግኝተው እንዳይደፍረን አንድነታችን ተጠናክሮ በሃይማኖት መከፋፈል ሳይሆን ሀገር የጋራ ናት ሃይማኖት እንደሆነ ያው የታወቀ ነው የግል ነው ስለዚህ እስላሙ በእስልምነቱ ኦርቶዶክሱ በኦርቶዶክስነቱ ወንድማማች መሆኑን አውቀን ስለ ሀገር ጉዳይ ነው በጸጥታ ጉዳይ ግን ምንም ድርድር የለውም ስለዚህ ሁሉንም ነቅተን መጠበቅ አለብን ብለን እናምናለን በሰዎች መካከል የማይጣጣሙ አመለካከቶችና አለመግባባቶችን ወደ ሰላማዊ መንገዶች ከመአመላከት አቋያ ወጣቱ ወቅቱን ያገናዘበ የመፍቴ ሐሳብ ባለቤት መሆን እንደሚገባው ይተከሳል ሁሉም ሰው እንደ ሃይማኖቱ ቢኖር አገራችን ሰላም ትሆናለች በዚህ ዘመን ሁሉም ሰው የፖለቲካ ተንታኝ ሆነበት ፌስቡክ ላይ ሁሉም ጻፊ ተንታኝ ሆነበት ወቅት ላይ ያለነው መንግስት አንድ ነገር ቢያነሳ በመቶ መንገድ ይተነተናል ሁሉም ትንተና ስለበዛበት ነው ወጣቱ ሰከን ብሎ ያለውን ነገር ቢያይ ሁለተኛ የሚደረገው ነገር ሁሉ በስሜት ሳይሆን በስሌት ያረጋው አባቶች ምን ይላሉ ከአባቶች ቢማር ወጣቱ ባሁን ጊዜ መቸኮል የለበትም በእያቅጣጫው መጓዝ የለበትም ፌስቡክ ላይ ተንታኝ ስለሆነ ብዙ ነገር አይቀየርም አገር የምትቀየሩ በፌስቡክም አይደለም በሚዲያም አይደለም ግን ሰከን ብሎ ቤተሰቡን በማሰብ እኔ አንድ ጥፋት ባጠፋ ቤተሰቦች ላይ ብዙ ችግር ይደርሳል እኔ ያንን ነው ማሰብ ያለብኝ አንድ አገር መንግስት ቢያጠፋ ህዝቡ ነው የሚጎዳው መንግስትና አገር ብዙ ኃላፊነት ተሸክመው ነው እየሰራ ያለው ግን ያንን ነገር ማስተዋል መቻል አለብን ትንሽዋን ነገር በራሳችን መፍታት መቻል አለብን እንዲሁም መደማመጥ አለብን ነው ሁሉም የህብረተሰብ ክፍል በሰላም ወጥቶ በሰላም እንዲገባ የለተለተ ተግባሩን በአግባቡ እንዲከውን የጸጥታው ጉዳይ አስፈላጊ ነው ብለን እናስባለን ሶ በዚህ ረገድ ወጣቶች ምን አመሆን ምን ያለበት እኔ በግል የራሴ ሚና አለኝ ለራሴ ስል ሰላምን መጠበቅ ስላለበት እኔም የምጫወተው ሚና አለ እንደገና ደግሞ እንደ ህብረት ወጣቶቹ በጋራ ሆነን የምንሰራው ነገሮች አሉ ስለዚህ በዚህ ደረጃ ከመመለከታቸው የጸጥታ አካላት ጋር ከመመለከታቸው የጸጥታ መዋቅር ጋር በጋራ እየተናበብን ለሰላም ሲባል የምንሰራቸው ስራዎች አሉ። በሀገራችን ወጣቱን የህብረተሰብ ክፍል የማህበራዊና ፖለቲካዊ ፍላጎት ያላቸው ቡድኖች ተከታይ ኃይልን በማሳየት እንደ መደራደሪያ አቅም መጠቀሚያነት የማድረግ ዝንባሌ ይታያል። በመሆኑም ወጣቱ የዛሬውንም ሆነ የቀጣዩን የሀገሩንና የማህበረሰቡን የሰላም ዕጣ ፈንታ ለመወሰን በሚያስችል መልኩ ጸጥታውን የማስጠበቅ ስራ መስራት ይጠበቅበታል። እንግዲህ ወጣቱ ምንድነው ሁለት ምርጫ ነው ያለው እጅን ወደ ሰዓት መክተት ወይስ ወደ ውሃ መክተት የሚለውን ነው ከሁለቱ መብረጥ አለበት አንደልጌስ ፖለቲከኞች ተነስተው ስለተናገሩ ብቻ ይሰራል ማለት አይደለም መንግስትም አንድ ነገር አረጋለሁ ሲል ይሰራል ማለት አይደለም ሁሉም ነገር የሚሰራበት ገደብ ደረጃ አለው በአንድ ጊዜ መቼስ ዓለም አይለወጥም በአንድ ጊዜ ሀገር አትገነባም ብዙ ችግሮች አሉ እነዛን ችግሮች ለመፍታት ከንፋስ ወደ ነፈሰበት መንፈስ የለባቸው ወጣቱ ተረጋግቶ ማሰብ መቻል አለበት በርግጥ እያንዳንዱ ሰው የራሱን ችግር ለመፍታት ብቃት አለው ብዬ አስባለሁ እኔ እቺ ሀገር በርካታ ጊዜ የራሷን ችግር በራሷ ፈተ የተሻገረችበት እድል ነው ያለውና እያንዳንዱ ሰው የራሱን ችግር እንዲፈታ ለቅድሚያ ለባለቤቱ መስጠት ተገቢ ነው ብዬ አስባለሁ ያው ባለቤቱ ለምሳሌ እኔም ቤት ችግር ብትወስድ እኔም ቤት ችግር ቅድሚያ ለመፍታት መሞከረው እምፈታው እኔ ነኝ ከዛም ያስፈልገኝ ግን ያቅም የሌላ አርዳታ ሊኖር ይችላል የሚያስፈልገኝ ያቅም ካለ ከሌሎች ጠይቄ በዛ አርዳታ ለመፈታበት ምክንያት ሊኖር ይችላል ስለዚህ ወጣቱ ማድረግ ያለበት ፖለቲከኞች የሚያረጉት ችግር የሚፈጠሩት ችግር ሊኖር ይችላል ኦር ሌላው አካላቶች ባልተፈለገ መንገድ እንዲከል ያደርጉት ይችላል ስለዚህ በስሜት ሳይሆን በስሌት ነው መንቀሳቀስ ያለብን ብዬ ነው የማስበው ምክንያቱም በስሜት የሚነዳ ሰው ዋላ ስሜቱን የሚያመጣበት በርካታ ችግር ስለሚኖር የድረስ ቢሄር ነው ይሄ ነገር የሚያስገደይ ብሎ ነው ማሰብ ያለበት እንጂ ይሄ ነገር ኮሽ ባለ ቁጥር ኮሽ ለተባለው ነገር በሙሉ ማለት ነው የሚሄደው አካሄድ ተገቢ ነው ብዬ አላምን ፖሊስ የቆመለትን ግብ ዳር ለማድረስ ህብረተሰቡን በማሳተፍ ወጣቱን የጸጥታ ባለቤት በማድረግ የከተማውን ሰላም የማስጠበቅ ስራ የጋራ ጉዳይ በማድረግ ከወጣቱ ጋራ የተጠበቀ ተሰሰር በመፍጠር የጸጥታውን ጉዳይ ከመቸውን በተሻለ ሁኔታ ለመቀራረብ ሊሰራ እንደሚገባ ይነገራል የጸጥታ አካላቱ ወጣቱን
በፍቅር የሚያቀር መሆን አለበት። ልክ ምንድነው መሆን ያለበት? ወላጅና ልጅ ማለት ነው። ወላጅ ለምሳሌ አንድ ልጅ አባቱን የሚያስፈልገው ነገር እንደሚጠይቀው ሁሉ አባቱም ደግሞ በጠየቀው ጥያቄ መሰረት ለልጁ የሚገባው መልስ እንደሚሰጠው ሁሉ በዛ አይነት ስሜት ነው የጥበቃ የጸጥታ አካላትና ህብረተሰቡ ወይም ወጣቱ ግንኙነታቸው ሊኖር የሚገባው። ከዚህ አንፃር የጸጥታ አካላት ወጣቶችን በፍቅር በማቅረብ አብረው እንዲሰሩ የተለያዩ ስልጠናዎችን መስጠት፣ ኃላፊነታቸውን የነሱን ማሳወቅ። ብቻችንን አይደለም ስራዎችን እየሰራን ያለ ነው፣ ከህዝባችን ጋር ነው ስራ እየሰራን ያለ ነው። ይህንንም ህዝብ አደረጃጀት ለማግኘት በጋር የምንሰራው ከሰላምና ጸጥታው ጋራ ነው። ከሰላምና ጸጥታው ጋራ ወደታች ህዝቡን በማሳተፍ የትኛው የጸጥታ ጉዳይ ላይ በጋራ ከኛ ጋራ ስራዎችን እየሰራ ነው። ይሄ ሁሉ እንደዚህ ይሄ ወጣቱ ላይ እንቅስቃሴ የተፈጠረ ነው በጋራ አብረን ነው። ስለዚህ ያለው ነገር የተሻለና ጥሩ ነው ስራ ነው አለ ብዬ ማለት የምችለው። በየአካባቢው በሱስ የተጠመዱ ወጣቶች ቁጥር ከቀን ወደ ቀን እየጨመረ መምጣቱ ይነገራል። አሳሳቢ ደረጃ ላይ እንዳለም ይገለጻል። በሱስ ተጋላጭ የሆነው አብዛኛው ህብረተሰብ ክፍል ወጣቱ እንደሆነ ይታወቃል። በዚህ ደረጃ የሚገኝ ኃይል ለራሱም ሆነ በማህበራዊ ህይወቱ ላይ የሚጠበቅበትን አስተዋጽኦ ሳያበረክት ይቀራል። በሱስ የተጠመዱትን ወጣቶች ለመታደግ ሁሉም ህብረተሰብ የበኩሉን አስተዋጽኦ ሊያደርግ እንደሚገባ ተገልጿል። ለአንድ ሰው ህይወት ባለድርሻ አካላት ብለን ካልናቸው አንዱ ቤተሰብ ነው። ቤተሰብ የልጁን አዋል መከታተል ይኖርበታል። ማብላትና ማጠጣት ብቻ አይደለም፣ ወይም ደግሞ ለትምህርት ቤት የሚከፍለው ገንዘብ ብቻ አይደለም። ልጄ የት ዋለ፣ ምን ሲሰራ ዋለ የሚለውን ነገር መከታተል አለበት። አንዳንዴ በትምህርት ቤት ያሉ ሊኖሩ ይችላሉ፣ በዩኒቨርሲቲ ወይም በሌላ ቦታ ለትምህርት ለሌላ ነገር ለመዝናናት ይሉና ቀላል ወንጀሎችን እንደ ቀላል ይለማመዷቸዋል። ለምሳሌ ሲጃራ ማጨስን እንደ ቀላል ነው የሚጀምሩት። ጫት መቃም ወይም ሌላ አደንዛዥ እጾችን መጠቀም እንደ ቀላል ይጀምሩትና በኋላ ግን ውስብስብ ነገር ውስጥ ይገባሉ። ሊወጡ የማይችሉበት ነገር ውስጥ፣ ህይወታቸውን የሚጠሉበት ከራሳቸውም አልፈው ህብረተሰቡንም ሌላውንም ሊጎዱ የሚችሉበት ነገር ውስጥ ይገባሉ። ስለዚህ የወላጅ ክትትል በጣም ወሳኝ ነው። እንደገና ወላጅ በልጆቹ ላይ ከሚሰራው ነገር አንዱ ምንድን ነው? ልጆቹ የሚጠይቁት ጥያቄ አለ። ለምሳሌ ሙያ ቦታ፣ እነኛ ሙያ ቦታ እንደ ላይብራሪ የሚያጠኑባቸው ሌሎች ነገር ራሳቸውን የሚያስተምሩባቸው የሚለውጡባቸው ከሌሎች ጓደኞቻቸው ጋር ሀሳባቸው የሚለዋወጡባቸው ቦታ እነኚህ ነገሮች ማመቻቸት በጣም ወሳኝ ነው። ሁሉም የማህበረሰብ ክፍል አዋቶ ሰውን መስራት ያስፈልጋል። አሁን እኛ የተቸገርን ያለ ነው ምንድን ነው? ሰዎቻችን የሚያቀብሉን የተበላሸ ተረክት እየነገሩ ወደ ሌላ ነገር መላክ እንጂ ሰው የሚሰራበት ነገር ግን ብዙም እየታየ አይደለም ያለው። በዚህ ረገድ እንግዲህ ወጣቱ ወደ ሱስ የሚያስኬደው ምክንያት ምንድን ነው? ምሁራኖቻችን ወደ እንደዚህ ሊያስኬዱ ስራ አጥነቱ ሰውን ተስፋ አስቆርጦት ወደ ሌላ ነገር ሊሄድ ይችላል። ኢኮኖሚው ችግር፣ ማህበራዊ ችግሩ፣ ፖለቲካል ችግሩ ሰውን ተስፋ እያስቆረጠ ወደ አልተገባ ነገር እንዲሄድ ያደርገዋል። ስለዚህ እነዚህን ነገሮች ፖለቲከኞቹ በግልጽ ከህብረተሰቡ ጋር ተያይዞ የህብረተሰቡ ችግር ምንድን ነው የሚለውን ነገር ሲለዩ፣ የመንግስት አካላቶች ደግሞ የሚገባው ለዚህ የሚሆነውን ነገር ወጣቱን ፕሮቫይድ ካደረጉ ካቀረቡለት ወጣቱ ወደዛ የሚገባበት ምንም ምክንያት የለም። ነገር ግን ሁሉም ደግሞ ስራ ስላጣ ሁሉም ስለተቸገረ ምናምን ይገባል ማለት አይደለም። ሰው ደግሞ ኖሮት ሞልቶትም ወደዛ አይነት ህይወት ውስጥ የሚገባው ይችላል። ስለዚህ ይህን በቅንጅትና በመናበብ ከሁሉም አካላት ጋር ምክንያቱም ሁሉም ዜጋ ለዚች ሀገር እኩል ነው ብለን ስለምናስብ የሚበላሸው ማህበረሰብ እኮ ስንት ሀገር የሚቀየር የሚጠቅም ለወገን የሚተርፍ ትውልድ ነው እና በዚህ ዙሪያ ላይ ነጋዴዎችም ጭምር የራሳቸውን ሮል እንዲጫወቱ ሁሉም የህብረተሰብ ክፍል ይህን ማድረግ አለባቸው የሚል እምነት ነው ያለኝ። ወደ ሱስ የሚገቡት ስላጡም ስላገኝም ሲሆን ብዙ ጊዜ ስራ በማጣት ሰፈር በመሆን አንዱ ከአንዱ ጋር ክፉ አመሎችን ይለምዳሉ። እነዛ ነገሮች ወደ አልተፈለገ ነገር ይመራቸዋል። ያም አንድ አስተዋጽኦ ያደርጋሉ ብዬ አስባለሁ። ሁለተኛ ደግሞ እንደ ሀገር ደግሞ ስናስብ በዚህ አካባቢያችን ብዙ ጫት ቤቶች አሉ። መንገድ ላይ ቁጭ ብሎ የሚቅሙ ሰዎች አሉ። ጫት ይቅማሉ፣ ሲጃራ ያጨሳሉ፣ ሰው ሲሳደቡ ምንድን ነው ሲያንጓጥጡ የሚሉ ሰዎች አሉ። እነዚያ ሰዎች ሀይ የሚላቸው ከሌለ ዛሬ የሚያልፈው ሰው ተደጋግሞ ሲያው ሳያስበው እሱም ወደዛ ውስጥ መግባቱ አይቀርም። ምክንያቱም በልምድ ነው የምንጓዘው አንዳንድ ነገሮች ላይ እና ያ ነገር ጉዳት ያመጣልና መንግስትም እንደዚህ ነገር ሀይ ሊላቸው ይገባል። ሰላምን ማስፈን ከሰው ልጅ አልፎ ለየትኛውም ፍጡር አስፈላጊና ጥያቄ ውስጥ የማይገባ ጉዳይ በመሆኑ ሁሉም የህብረተሰብ ክፍል ከጸጥታ ኃይሉ ጋር በመቀናጀት ደህንነቱን ሊያስጠብቅ ይገባል። እውነቱን ለመናገር ጸጥታ አካላት ከፈጣሪ በታች አስፈላጊዎቻችን ናቸው። በቀበሮ ጉድጓድ ያሉት ወገኖቻችን፣ የመከላከያ ኃይል ሰራዊቱ፣ ሌሎችም እነሱ እዛ ሆነው በማይመች ሁኔታ ሆነው ተርበው ተጠምተው ነገር ግን የሀገራቸውን ድንበር አስጠብቀው ሰላም አግኝተው ከጠላት ጋር አንገት ለአንገት ተናንቀው እኛም በሰላም ያኖሩናል። ይሄ በጣም ሊመሰገኑ የሚገባቸው ናቸው።
በከተማውም ቢሆን እኛ ሰላም ተኝተን አድረን እኮ ምን እናሳው እነሱ ለሊቱ ሙሉ ሲንከራተቱ ሲጠብቁ ሲቆጣጠሩ ስላደሩ ነው። ስለዚህ የጸጥታ አካላት ያስፈልጉናል። በስራቸውም አብረን ልንሆን ልንተባበራቸው ልናመሰግናቸው ያስፈልጋል። እንደዚሁም ወጣቱ ከነሱ ጋር አብሮ መስራት ይገባዋል። በዘነ መግባር ኑሮ ያባቶችን ትዛዝ ስሙ። ካልተፈለገ ከሄድ ርቃችሁ በትክክለኛው መንገድ መጓዝ ብትችሉና በጉብዝናችሁ ወራት ፈጣሪያችሁን አስቡ ነው የሚለውና እሱን ያሰብን ብንሄድ ቀሪው ጊዜ ሀገራችንን ለሀገራችንም ጸሎት ብናደርግ እንዲህ አይነት ነገሮችን ብናደርግ መልካም ነውና ወጣቶች በዚህ መልኩ ተሳተፉ። ሰላም ሲኖር ነው ሀገር የምትኖረውና ለሰላማችሁ በመትችሉት አክል ተጠራቀበሉ የበኩላችሁን አስተዋጽኦ አድርጉ የሚል መልእክት ማስተላለፍ ወዳለሁ። ተደራይተን ሰፈራችን እየጠበቅን ነው። እንዲሁም ማታማታ በሮንድ እየዞርን እንጠብቃለን። ያም የሆነኛ ከመንግስት አካላት ከጸጥታ አካላት ጋር ተባብረን ስለምንሰራ ነው። ተባብረን መስራት መቻል አለብን። አሁንኛ የመን አካባቢ ፖሊሶች አሉ። ከነሱ ጋር ሁሉ ጊዜ እጅና ጓንት ሆነን እንሰራው። ችግሮች በሚኖርበት ጊዜ ነው ሲሉን እንሄዳለን። ስንፈልጋቸው ይመጣሉና ሁሉ ጊዜ ተሳስፎ ተደማምጦ መኖር አለበት። እኔ ስለ ሰላም ያገባኛል እየሳስብ አርግ ምባረው ሁሉ አረጋለሁ። ለመኖር ስል ሰላም ያስፈልጋል። ሰላምን ለመጠበቅ የሚጠበቅብኝ ሁሉ ነገር አረጋለሁ። አርግ የተባልኩትን ተሰፋስፈን ሀሳባችንን ሰብስበን ዘመቆም አለብን ብዬ ነው የማስበውና እያረግን ነው። ወደፊትም እንደምናረግ ነው ተስፋ ማረገው። የተከበራችሁ ተመልካቾቻችን ከፕሮግራሙ ተመልሰን ተገናኝተናል። አሁን የምናልፈው ወደ ዜናዎች ነው የሚሆነው። ዜናዎችን እያቀረበች ቆይታ የምታደርገው ምክትል ኢንስፔክተር አልማዝ አባይነህ ትሆናለች። ወደ እሷ ወስዳችኋለሁ። መልካም ቆይታ። ችግር ፈቺ ነኝ ፈጥኜ የምደርስ ታማኝ አገልጋይ የአዲስ ፖሊስ በልማቱ መስ ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምሰነበታችሁ። ሳምንታዊ የአዲስ ፖሊስ ዜናዎቻችንን ይዤ ቀርቤያለሁ። ከዜናዎቹ ጋር ምክትል ኢንስፔክተር አልማዝ አባይነህ ነኝ። እኔ የእህቴ ጠባቂ ነኝ በሚል መሪ ቃል የካቲት 9 ቀን 2014 ዓ.ም የተከበረውን የሴቶችን ቀን የአዲስ አበባ ፖሊስ አመራርና አባላት በሰላም አዳራሽ በደማቅ ሁኔታ አክብረዋል። ዘገባው የምክትል ሳጅን አባብል ከበደ ነው፣ እንደሚከተለው ታቀርበዋለች። በእለቱ የአዲስ አበባ ፖሊስ የስታፍ ዳይሬክቶሬት ዳይሬክተር ረዳት ኮሚሽነር አህመዲን ላዲን ጀማል የመክፈቻ ንግግር ያደረጉ ሲሆን ጠቃላይ በሴቶች ላይ የሚደርሰውን ተጽዕኖ ልንቃወመው ልንታገለው ይገባል ያሉት ኮሚሽነሩ ፖሊሶች እንደመሆናችን መጠን ተደራራቢ ኃላፊነት መኖሩን አውቀን በማንኛውም መልኩ በሴቶች ላይ ጥቃት ሲደርስባቸው በሕግ አግባብ አጣርተን እንባቸውን ማበስ የኛ ኃላፊነትና ግዴታ ነው ሲሉ ገልጸዋል። የሴቶችን ጥቃት እናስቆም ስንል መጀመሪያ የአመለካከት ጉዳይ ነው። እነሱ ላይ የሚደርሰውን ነገር በመቃወም አመለካከታችን ውስጥ ያለውን የተሳሳተ ሁኔታ በማረም እነሱ ላይ የሚደርሰውን ጥቃት መከላከል መቻል አለብን። እንደ ግለሰብም ማለት ነው። እንደ ተቋም ደግሞ እነሱ ላይ የሚደርሰውን ጥቃት በማንኛውም መልኩ በሕግ አግባብ ሕግና ስርዓትን ተከትሎ ያ ጥቃት እንዳይደርስባቸው ከደረሰባቸው በሕግ አግባብ ምርመራ አጣርተን እንባቸው ልናብስ ይገባል ማለት ነው። በእለቱ የዝግጅቱ ተካፋይ የነበሩት የአዲስ አበባ ፖሊስ የተቋም ለውጥ ተሞክሮ ቅመራ ኃላፊ ምክትል ኮማንደር ጠጅነሽ ተፈራና የሴቶች ጉዳይ ዲቪዚዮን ተወካይ ምክትል ኢንስፔክተር ገነት አዳሙ ይህ ቀን መከበሩ በተለይ እንደ ፖሊስ ተቋሙ ግንባር ቀደም ሆኖ ጥቃት የሚደርስባቸውን ሴቶች ሕጉን ተግባራዊ አድርጎ ለማስፈጸምና ችግሩን ለመቅረፍ ከፍተኛ ጠቀሜታ እንዳለው የተናገሩ ሲሆን ተቋሙ ትኩረት ሰጥቶ ከግንዛቤ መስጠት ጀምሮ ወደ ራሱ በመውሰድ ሊሰራ እንደሚገባ ተናግረዋል። ሕጉን ለማስተግበር የሴቶችን ጥቃት ለመከላከልና ህብረተሰቡ የሴትና ህጻናትን ለመጠበቅ የግድ የፖሊስ ጥቅም አስፈላጊና ዋናው ነው እና ዛሬ ያከበርንበት ምክንያት ደግሞ እነዚህን በስራችን ላይ ስራችንን ተግባራዊ አድርገን እነዚህን ቁስሎችና ጥቃቶች እያስቀረፍን
እንድንሄድና አስፈላጊነቱም ደግሞ በፖሊስ ተቋም የግድ ነው። ዋናውና ተቀዳሚ ተቋም ነው። ይህን እንደማለት ማለት ጥቃቶችን ለመከላከል በመጀመሪያ ደረጃ የጸረ ጾታ ጀንደር የግንዛቤ ማስጨበጫ ስራ ስልጠና እንሰጣለን። እንደገና ደግሞ ባሉ በ11 ክፍለ ከተማዎች በሚገኙ ጣቢያዎች ላይ እስከታችም ወርደን በጣቢያና በክፍለ ከተማ ደረጃ የግንዛቤ ማስጨበጫ ብሮሸሮችን ማዘጋጅተን የስልጠና ሞጁሎችን ማሰን በቅዱ መሰረት እያንዳንዳቸው በጾታዊ ጥቃት ላይ የሚደርሱ ነገሮችን አጎልብተው እንዲሄዱ እነሱ የግንዛቤ ማስጨበጫ ስልጠና እንሰጣለን ማለት ነው። በእለቱ የአዲስ አበባ ፖሊስ ማርች ባንድ በዘመናዊና ባህላዊ ሙዚቃ እንዲሁም እለቱን አስመልክቶ አጭር ጭውውት ቀርቧል። በጉለሌ ክፍለ ከተማ ተቀዛቅዞ የነበረውን የጸጥታ ግብረ ኃይል መልሶ ለማጠናከር ህዝባዊ የንቅናቄ መድረክ ተካሄደ። ኮንስታብል መልካሙ ዜና። የህዝባዊ አደረጃጀት የጸጥታ ግብረ ኃይሉ የንቅናቄ መድረኩ የተካሄደው የካቲት 28 ቀን 2014 ዓ.ም በክፍለ ከተማው አስተዳደር መሰብሰቢያ አዳራሽ ውስጥ ነው። የክፍለ ከተማው የሰላምና የጸጥታ ዘርፍ ኃላፊ አቶ ጌታሁን አበራ የህዝባዊ አደረጃጀት የጸጥታ ግብረ ኃይሉ ሁሉም የኔነት ስሜት ተሰምቶት ውጤታማ ስራዎችን ሲሰራ መቆየቱን አስታውሰው ከጥቂት ጊዜያት ወዲህ ግን በተለያዩ ሁኔታዎች መቀዛቀዙን ገልጸዋል። በለቱ መድረክ ላይ የግብረ ኃይሉ የሥራ አፈጻጸም የተቀዛቀዘበት ምክንያት በማንሳትና የጸጥታ ስጋቶች አሁንም ያሉ በመሆኑ ክፍለ ከተማውን ብሎም ከተማዋን አስቀድሞ ከወንጀል ለመከላከል መሰራት እንዳለበት ሐሳቦች መነሳታቸውን ኃላፊው ተናግረዋል። እነዚህ ችግሮች ለይተናቸዋል። የተቀዛቀዘበት ምክንያት አንዱ የድጋፍና ክትትል አግባቡ ችግር ነው። ሌላው ደግሞ ከራሱም ችግር ጋር ያይዞ የሚያነሳቸው ሁኔታዎች ስለነበሩ በነዚህ ምክንያት የተዳከመበት ሁኔታ ነው ያለው። አሁን የዛሬው መድረክ ዋነኛ ዓላማ የተቀሳቀዘውን እንቅስቃሴ ወደ ነበረበት ለመመለስ መልሶ የማደራጀት የማነሳሳት እና ስምሪቱን አጠናክሮ የተሻለ ስራ ለመስራት ነው። ህዝባዊ የንቅናቄ መድረኩ ፖሊስና ህዝባዊ የጸጥታ ግብረ ኃይሉ ስራቸውን እንደከዚህ በፊቱ በቁርጠኝነት እንዲያከናውኑ የሚያደርግ ነው ሲሉ የፓስተር አካባቢ ፖሊስ ጣቢያ የማህበረሰብ አቀፍ ፖሊስ አገልግሎት የወረዳ 9 አስተባባሪ የሆኑት ዋና ሳጅን አንድነት ጋቸኖ ገልጸዋል። አካባቢውን እየጠበቀ ያለው ማን ነው? እየጠበቀ ያልነበረው ሰው አካል ማን ነው? እሱ አካባቢውን የማይጠብቅበት ምክንያት ደግሞ የማይጠብቀው አካል ለምንድን ነው የሚሉ ነገሮች ለእኛ ግብአት ወስደናል። ከዛ ባለፈ ደግሞ ትልቁ ግብአታችን አካባቢያቸው ላይ አሁን ካለንበት ሁኔታ ጋር ጸጥታ ሁኔታ ጋር ተያይዞ ምን አይነት ደረጃ ላይ ነው ያለው የሚሉትን ነገሮች እንድናውቅ ረድቶናል ማለት ነው። የስብሰባው ተሳታፊ የሆኑት የአደረጃጀቱ አመራርና አባላት በበኩላቸው ለጥቂት ቀናትም ቢሆን የህዝባዊ ኃይሉ ጥበቃ መቀዛቀዙ ተገቢ እንዳልሆነ ግንዛቤ ፈጥሮልናል ብለዋል። ስለሆነም ስራቸውን በአዲስ መልኩ አጠናክረው ከጸጥታ አካሉ ጋር በመሆን የክፍለ ከተማውን ሰላም እንደሚያረጋግጡ ቁርጠኝነታቸውን አመላክተዋል። እንደገና መቀዛቀዙ ያስከፍለን የሚችለው ዋጋ ቀላል ስላልሆነ የዛሬው አጀንዳ ዋናው የተጠራንበትና መሰብሰብ ያስፈልገንም በዚህ ጉዳይ ላይ ልክ እንደ ባለፈው ተጠናክረን መስራት መቻል አለብን። ስለዚህ ጥበቃ የምናደርገው ለራሳችን ደህንነት ጭምር ስለሆነ የምንጠብቀው ደግሞ ምንድነው? ከቀማኛ፣ ከዘራፊ፣ ከነጣቂ በኃይል እርምጃ ሊወስድ ከሚችል ሁሉ ጥበቃ እናደርጋለን። አካባቢያችን ከዚህ እንታደጋለን። የአካባቢያችን ሰላም እና የአካባቢያችንን ደህንነት ለማስጠበቅ ስንል እያንዳንዳችን የራሳችንን ኃላፊነት ለመወጣት በሚሰጠን አቅጣጫ መሰረት ለመሄድ የስብሰባው አጀንዳና ውይይት አስተዋጽኦ ያደርግልናል። እኛም ወደ ታች ወርደን በየብሎካችን በየመንደራችን ያሉትን ህዝቦችንም እያንዳንዱ መንደሩን ቤቱን እንዲጠብቅ አስፈላጊውን እገዛ እናደርጋለን። የመሰረተ ልማት አውታር ላይ የስርቆት ወንጀል የፈጸሙ ተጠርጣሪዎች ተይዘው ምርመራ እየተጣራባቸው እንደሚገኝ ፖሊስ ገለጸ። ዘገባው የምክትል ሳጅን ደጀኔ ልፋታ ነው። ዝርዝሩን ኮንስታብል አባይነህን የማየው እንደሚከተለው ያቀርበዋል። ተጠርጣሪዎቹ ብዛታቸው 2 ሲሆኑ የቴሌኮም ዝርጋታ ገመድ ላይ የስርቆት ወንጀል የፈጸሙት በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 6 ልዩ ቦታው ቄራማ ዙሪያ ተብሎ ከሚጠራው አካባቢ ከቀኑ 7 ሰዓት አካባቢ ነው። የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያም የልዩ ወንጀል መርማሪ የሆኑት ሳጅን ምናለ ካሳ እንደተናገሩት ተጠርጣሪዎቹ ንብረትነቱ የኢትዮ ቴሌኮም የሆነውን ገመድ ቆርጠው ይዘው እየሄዱ እያለ መያዛቸውን ገልጸዋል። ወንጀሉ ተፈጸመው በቀን 22 አምስተኛው ወር 2014 ዓመተ ምህረት ነው። በግምት ከቀኑ 7 ሰዓት ከ10 አካባቢ ነው። በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 6 ክልል ልዩ ቦታው ጎፋ ቄራማ ዙሪያ ተብሎ ከሚጠራው አካባቢ ነው።
በወቅቱም ተጠርጣሪዎቹ ብዛታቸው ሁለት ናቸው። ንብረትነቱ የኢትዮ ቴሌኮም የሆነ ገመዶች የቴሌ ገመድ ነው። የቆፈሩ ያወጡ በመጋዝ እየቆራረጡና ብዛቱ በግምት 200 ሜትር የሚሞላ የቴሌ ገመድ እየቆራረጡ በመጋዝ በማዳበሪያ ከተው ይዘው ለመሸሽ ወይም ለማምለጥ ሲሞክሩ ነው በአካባቢው የተመደቡ የፖሊስ አባሎች ሁለት ፖሊስ አባሎች ደርሰው ቦታው ላይ ተጠርጣሪዎችን ከነ ኤግዚቢቱ በቁጥጥር ስር አውለው ምርመራ እያጣራ ነው የምንገኘው። በኢትዮ ቴሌኮም የደቡብ አዲስ አበባ ቅርንጫፍ የህግ ባለሙያ የሆኑት ወይዘሪት ሶስና ተከተል እንደተናገሩት የቴሌኮም ቁሳቁሶች የህዝብ ሀብት ንብረት ሲሆኑም ተገልጋዩ ማህበረሰብ የኔነት ስሜት ተሰምቶት ሊጠብቀው ይገባል ብለዋል። በተዘዋዋሪ ማህበረሰቡን ነው የሚያገለግለው እና በፖሊስም ሆነ በቴሌም የራሱን ጥበቃ ቆቆሞ መጠበቅ አይችልም። ምክንያቱም የተዘረጋበት ሁኔታ ላይ እንደዚህ አይነት የሚመች ስትራክቸርም ስላልሆነ ማለት ነው። ለዚህ ማህበረሰቡ ልክ እንደ ራሱ ተሰምቶት በእኔነት ስሜት ያለውን ኢንፍራስትራክቸር መጠበቅ ነው ያለበት። ቢያንስ ቢያንስ ሪፖርት ማድረግ የትም አይመጣማ። ሌባም የሚኖረው እዛው ማህበረሰብ ውስጥ ነው። ምን አገባኝ የኔን አልነካም አይደለም። ነገ በተዘዋዋሪ አድጎ ነው ቤት ገብቶ ይሄ ሌባ ደግሞ የሚሰርቀው ማለት ነው። በኮልፌ ቀራኒዮ ክፍለ ከተማ የስርቆት ወንጀል የፈጸመው ግለሰብ በእስራት ተቀጣ። ዘገባው ዮሐና ሳጅን ዘላለም አበበ ነው። ዝርዝሩን ያቀርባል። ተከሳሹ ወንጀሉን የፈጸመው በኮልፌ ቀራኒዮ ክፍለ ከተማ ወረዳ 5 ኤፍኤም ጀርባ አካባቢ ሲሆን ሌላ ካልተያዘው ግብረአበሩ ጋር በመሆን ነው። አቶ ታሪኩ ጥላሁን የሻሚል ታሪኩ ሙሉ ጌታና ጓደኞቻቸው የተለያዩ ቁርጥራጭ ብረቶችን መልሶ የመጠቀም ህብረት ስራ ማህበር ሊቀመንበር ሲሆኑ ማህበሩ ለበርካታ ወጣቶች የስራ እድልን በመፍጠር እየተንቀሳቀሰ መሆኑን ገልጸው ተከሳሹ ጭለማን ተገን በማድረግ የመኪና ቸርኪዎችንና የተለያዩ ንብረቶችን ሌላ ካልተያዘው ግብረአበሩ ጋር በመሆን ሰርቆ ሊሰወር ሲል እንዴት ሊያዝ እንደቻለ አስረድተው በማህበሩ ላይ የሚፈጸሙ ወንጀሎችን ለመከላከል ከጸጥታ ኃይሉ ጋር በተጠናከረ መልኩ ተቀናጅተን እየሰራን ነው ብለዋል። ጋሪዎችንና የተለያዩ ተሽከርካሪዎችን ሁሉ ይዞ እየመጣ እያስጫነና ቃንትን እያለ ነው እየተሰረቀ ያለበት ሁኔታ አለ። ይህንን ዋናው ኮሩን ሌቦቹ ብቻ ሳይሆኑ ተቀባያቸው፣ ተቀባይ ከሌለ መቼም ሌባ አይኖርም። እሱን ተቀባዩም በክትትል እንዲያዝልንና እንዲጠየቅልን እንፈልጋለን። ለዚህም ደግሞ ሙሉ ተባባሪ ነን። በኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ የአየር ጤና አካባቢ ፖሊስ ጣቢያ ወንጀል መርማሪ ዋና ሳጅን ብርሃኑ አለኸኝ ተከሳሹ ወንጀሉን ስለመፈጸሙ በምርመራ ከተረጋገጠ በኋላ አቃቤ ሕግ ክስ መስርቶበት በፌዴራል የመጀመሪያ ደረጃ ፍርድ ቤት ኮልፌ ቀራኒዮ ምድብ ወንጀል ችሎት ቀርቦ በጽኑ እስራት እንዲቀጣ የተወሰነበት መሆኑን ገልጸዋል። የምርመራ መዝገባችን በማጣራት ኮልፌ ቀራኒዮ ምድብ ችሎት አርቲዲ ችሎት በማቅረብ ተጠርጣሪው በፈጸመው የስርቆት ወንጀል በአራት ዓመት ከስድስት ወር እስራት የተቀጣ መሆኑን ነው እንግዲህ የምንገልጸው። አንዳንድ የግል ጥቅማቸውን በማስቀደምና በአቋራጭ ለመበልጸግ በማሰብ በተለያዩ ድርጅቶችና ማህበራት ላይ ወንጀሎችን የሚፈጽሙ ግለሰቦችን ማህበረሰቡ ከጸጥታ ኃይሉ ጋር በመቀናጀት መከላከል እንዳለበትና ወንጀሉ ተፈጽሞ ሲገኝም አጥፊዎች ተገቢውን ቅጣት እንዲያገኙ ለማስቻል እንደ ከዚህ ቀደሙ አጋልጦ በመስጠት ትብብሩን አጠናክሮ መቀጠል እንዳለበት ተጠቁሟል። የሚሰሩበትን የግል ድርጅት ቢሮ በመስበር የስራ ኮምፒውተሮቹን የሰረቁ 3 የጥበቃ ሰራተኞች በቁጥጥር ስር ውለው ምርመራ እየተጣራባቸው መሆኑ ተገለጸ። ዘገባው የኮንስታብል ዓለም ልጅ ዓለም ነው። ዝርዝሩን ያቀርበዋል። የወንጀል ድርጊቱ የተፈጸመው በልደታ ክፍለ ከተማ ወረዳ 7 ልዩ ቦታው የኢትዮጵያ ጎማ ቁጠባ ስራ ኃላፊነቱ የተወሰነ የግል ማህበር ውስጥ ነው። አቶ ፍቃዱ አበበ የኢትዮጵያ ጎማ ቁጠባ ስራ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ ሲሆኑ በድርጅቱ ላይ የጥበቃ ሰራተኞች ኃላፊነታቸውን ወደ ጎን በመተው የስርቆት ወንጀል እንደፈጸሙና ፖሊስ ንብረቱን ማስመለስ እንደቻለ ተናግረዋል። የእኛ የሽያጭ ቢሮችን የተሰበረ መሆኑን አየሁ። ግቢ ውስጥ ዞሬ ሰው እንዳለ ጥበቆቹ እንዳሉ ለማየት ሞከርኩኝ። ማንም ሰው የለም ግቢ ውስጥ። አሁን ለጥበቃው ደወልኩኝ፣ ዝግ ነው ስልኩ። የሁለቱም ጥበቃዎች ስልክ ዝግ ነው። በዚህ ጊዜ እኛ የቀጠርናቸው ከኤጀንሲ ጋር ነው። ለኤጀንሲ ኃላፊዎች ደወልኩኝ። የኤጀንሲ ኃላፊዎች መጡ። ያለውን ሁኔታ ሳየኋቸው ይሄ እንግዲህ በፖሊስ መታየት አለበት ጉዳዩ በዚሁ በእኛው ሰራተኞች እንደተፈጸመ እርግጠኛ ነኝ፣ ግን ፖሊስ ጉዳዩን ይከታተለው ይመርምረው ተባባልንና የዛን የጥበቃ የቀጠራቸውን የእንትን ሰዎች ጋር አብረን ፖሊስ ጣቢያ ሄድን። ከፖሊሶቹ ጋር ተያይዘን መጣን። ያለውን ሁኔታ አዩት።
የተክለሃይማኖት አካባቢ ፖሊስ ጣቢያ ወንጀል መርማሪ ምክትል ሳጅን ደስታለኝ ቢሰጠኝ እንደተናገሩት ሶስቱ የጥበቃ ሰራተኞች ተቀጥረው ከሚሰሩበት ድርጅት በሌሊቱ ክፍለ ጊዜ የቢሮ በር በመስበር የስራ ኮምፒውተሮችን ሰርቀው እንደሸጡና ፖሊስ ከባለ ንብረቱ በደረሰው ጥቆማ ተገቢውን ምርመራ በማጣራት ተጠርጣሪዎችን በቁጥጥር ስር አውሎ ህጋዊ እርምጃ እንዲወሰድባቸው ተገቢውን ምርመራ እየተጣራባቸው መሆኑን ገልጸው ኮምፒውተሮችም ለድርጅቱ መመለሳቸውን ተናግረዋል። የወንጀሉ አፈጻጸም ሁለቱ ተጠርጣሪዎች መደበኛ ዳር ጥበቃ ላይ ሲሆኑ ሆነው እያለ ሌሊት ተጠርጣሪ ለምን እዚህ የሽያጭ ክፍል ውስጥ ብር አለ፣ ለምን እዚህ ብር አናወጣም በሚል አብረው ስላሉት የጥበቃ ሰራተኞቹ ለነሱ ሲነግራቸው ከነሱ ጋር አብረው በመሆን አምነው በወንጀለኛ መቅጫ ሕግ ስነ ስርዓት ቁጥር 27 መሰረት በፖሊስ ጣቢያም ቃላቸውን ሲሰጡ ድርጊቱን ፈጽመናን እንደዚህ እንደዚህ ያርገናን የተሸጠውንም ለግለሰቡ እንደዚህ እንደዚህ ለተባለው ግለሰብ ወስደን የዲስክቶፕ ሞኒተሩን መርካቶ ከማውዘዎቹ ጋርና ከኬቦርዱ ጋር ሽጠናን ብለው፣ ሁለተኛ ደግሞ ቶሽባ ላፕቶፑን ገርጂ አካባቢ ወስደን ሽጠናን ሲሉ የእምነት ቃላቸውን በፖሊስ ጣቢያ ሰጥተው አምነው የሰጡት ቃል ነው። በመንግስትም ሆነ በግል ተቋማት ውስጥ ተቀጥረው በታማኝነትና በቅንነት የሚያገለግሉ የጥበቃ ሰራተኞች እንዳሉ ሁሉ ከዚህ በተቃራኒ በጣት የሚቆጠሩ የመታመን ትርጉም የማይረዱና ኃላፊነት የማይሰማቸው የጥበቃ ሰራተኞች ስላሉ ቀጣሪ ድርጅቶች የስርቆት ወንጀል እንዳይፈጸም አስፈላጊውን ቁጥጥር ሊያደርጉ እንደሚገባ መርማሪው አሳስበዋል። በአራዳ ክፍለ ከተማ ቤትና ሱቅ ሰጣቸዋለሁ በማለት የተለያዩ ሰዎችን በማታለል ገንዘብ ስትቀበል የነበረችን ተጠርጣሪ በቁጥጥር ስር አውሎ ምርመራ እያጣራ መሆኑን ፖሊስ ገለጸ። ኮንስታብል ፍጹም በቀለ ዝርዝር አለው። የወንጀል ድርጊቱ የተፈጸመው በአራዳ ክፍለ ከተማ ወረዳ 4 ልዩ ቦታው ሾላ ተብሎ በሚጠራው አካባቢ ሲሆን ተጠርጣሪዋ ግለሰብ የወረዳው ሰራተኛ ሳትሆን የወረዳው የቤት ልማት ሰራተኛ ነኝ በማለት የግል ተበዳዮች ቤት ድረስ በመሄድ ለእናንተ የመጣ ልዩ እድል ነው በማለት የተዘጉ ቤቶችን በማሳየት ከተለያዩ ግለሰቦች ከ30,000 እስከ 150,000 ብር በማታለል የተቀበለች መሆኑን የራስ ደስታ አካባቢ ፖሊስ ጣቢያ ወንጀል መርማሪ ምክትል ሳጅን ዮናስ ቡቼ ተናግረው ህብረተሰቡ ከእንደዚህ አይነት አታላዮች ራሱን እንዲጠብቅ አሳስበዋል። ከመቼ ወዲህ ነው ቀበሌ እንደዚህ ብሎ ቤት መስጠት ጀመረው ብሎ ማሰብ አለበት። ገንዘባቸው ከመስጠቱ በፊት ወረዳ ደግሞ ማጣራት እንደዛ ነገር ተጀመረ ወይ? ብዙ ቤት የሚፈልግ ሰው አለ። እንደዛ ሰዎች ብቻ ተለይቶ እነ ገንዘብ ብር ሰጠ ይሄንን ያህል ቤት አገኘዋለሁ ብሎ የሚመጣ ሰው እንዴት ይታለላለሁ ብሎ መገመት አለበት። ስለዚህ በቀላል ጉዳይ ላይ ህብረተሰቡ እርግጠኛ ሳይሆን ትክክለኛ ይሄ ነገር እርግጠኛ ተብሎ ያልፈረመበት እርግጠኛ ተብሎ ቀበሌ ያላወቀበት ላይ ገንዘባቸው አውጥቶ ባይሰጥ የተሻለ። ለደህንነቷ ሲባል ስሟንና መልኳን የማናሳያችሁ የግል ተበዳይ ተጠርጣሪዋ ወረዳው ጽፈት ቤት ድረስ ይዛት ሄዳ ውጪ ጠብቅኝ በማለት ከውስጥ ወረቀት ይዛ በማምጣት ይህ ውል ነው በማለት አስፈርማ እንደተሰወረችባት በመግለጽ ሌላው ከኔ ይማር በማለት ትናገራለች። ቤት ቡና እየጠጣሁኝ አንኳኩታ ትመጣለች። ምን ፈልገሽ ነው ስንላት ቀበሌው ቤት እያደለ ነውና ብዙ የተለቀቁ ቤቶች አሉ፣ በኮንዶሚኒየም ደርሷቸው የተለያዩ ቤቶች አሉና ቅድሚያ እንድታገኙ ብዬ ነው። ቅድሚያ ቤት እንድታገኙ ስለፈለግኩኝ ነው። ያውቃችኋለሁ፣ ባለቤት የምናንተ አቅራቢያ ነው የሚኖረው እና ተመዝገቡ አለች። የት አካባቢ ነው ስንላት አካባቢያችን ላይ ያሉ በጣም ብዙ ሱቆች፣ መኖሪያ ቤቶች እንዳሉ ትነግረንና ይዛኝ ትወጣለች። ልጅ ይዛለች። ሶስት ፎቶ ስጭኝ ትለኛለች። አንዱ ለቅጽ፣ አንዱ ለውል፣ አንዱ ለአንቺ ጋር ለሚሆን ነው ብላ በቃ ጥሩ ድራማ ሰራች። 35,000 ብሩን ያው ነገሩን ላለማርዘን ብዬ ነው። በመሀል በጣም ብዙ አሳማኝ ነገሮችን ትሰጣለች። በጣም ብዙ የመስሪያ ቦታዎችም አሉ፣ ሼዶች አሉ እና በጣም መጠቀም ትችላላችሁ አለችን። እዚህ ተወልዳችሁ አድጋችሁ እያለች በቃ በጣም አጓጓችና ቤቱ ደግሞ በጣም ቆንጆ ነበረ። 150,000 ብር ነበረ ሙሉ ክፍያ። 115,000 ለአርብ እንድሰጣት እንቀጣጠራለን ማለት ነው። ከዛ 35,000 ብሩን ሰጠኋት። ብዙ ነገሮችን ካጣራም በኋላ መሆን አለበት ገንዘብ ከእጃችን መውጣት ያለበት። ከዛ ውጪ ግን እኛም ተቸግረን የህግ ባለሙያዎችንም አስቸግረን ሌላ ጣጣ ውስጥ ሌባ ሲሳይ መሆን የለብንም።
በቦሌ ክፍለ ከተማ 1.2 ሚሊዮን ብር ዋጋ ያለውን የአልትራሳውንድ የሕክምና መሳሪያ ታካሚ በመምሰል ሰርቆ የተሰወረው ተጠርጣሪ ከነ ኤግዚቢቱ በቁጥጥር ስር መዋሉ ተገለጸ። ምክትል ሳጅን አዳነ ደስታ ዝርዝር አለው። የቦሌ ክፍለ ከተማ ፖሊስ መምሪያ የገርጃ አካባቢ ፖሊስ ጣቢያ ወንጀል መርማሪ ሳጅን ተስፋዬ ጀንበሩ እንደተናገሩት ተጠርጣሪው ግለሰብ ወንጀሉን በክፍለ ከተማ ወረዳ 14 ማብራት ኃይል አካባቢ አካሚ በመምሰል ገብቶ ከላብራቶሪ ክፍል የዋጋ ግምቱ 1.2 ሚሊዮን የሚያወጣ አልትራሳውንድ በመስረቅ ተሰውሮ የነበረና በተደረገ ክትትል ከነ ኤግዚቢቱ በቁጥጥር ስር ውሎ ጉዳዩ በፍርድ ቤት እየታየ ይገኛል ብለዋል። ተጠርጣሪው ቀጥታ ወደ ክሊኒኩ ታካሚ በመምሰል በመግባት የአልትራሳውንድ ማንሻ ክፍል ውስጥ እንግዳ ማረፊያ ላይ ወንበር ላይ ከተቀመጠ በኋላ አልትራሳውንድ ባለሙያው ስራቸውን ጨርሰው ክላሱን ሳይቆልፉ በወጡበት ሰዓት ነው ወደውኑ ቀጥታ በመግባት የአልትራሳውንድ ማንሻ ፕሮፕ ይባላል እሱን ከማሽኑ ላይ በመፍታት ነው ቀጥታ ይዘውት ሄዱት። ያው ቀጥታ ወደኛ የግል ተበዳይ መተው ሪፖርት ባደረጉበት ሰዓት እኛም ወደ ወንጀል ቦታው በመሄድ ካሻራ ባለሙያ እና አሻራ ባለሙያዎች ደም በማስነሳት ቀጥታ ተመለስን። የቪዲዮ ካሜራም ይዞ ሲወጣ የሚያሳይ በመሆኑ ያው ተጠርጣሪው ማፈላለግ ነው የጀመረው። ያው በንፋስ ስልክ ላፍቶ ክፍለ ከተማ ሲንቀሳቀስ ያው ከነ ንብረቱ እጅ ከፍንጅ ከናባሪው እጅ ከምጭ ተይዞ ቀጥታ ወደዛ አምጥተን ምርመራውን በማጠናቀቅ ለክፍለ ከተማ አቅርበን ዋስትናቸው ተነፍኮ ማረሚያ ለጊዜው ሄደው እየተከታተሉ ያለ መሆኑን ይሄን ያለው ነገር። የኢትዮ ሜዲካል መካከለኛ ክሊኒክ ሜዲካል ዳይሬክተር ዶክተር ታደለ ሳይፈ ፖሊስ ተከታትሎ ተጠርጣሪውን ሲይዝ ቃው ላይ ምንም አይነት ጉዳት እንዳይደርስ በጥንቃቄ ይዞ መልሶልናል በማለት አመስግነው ተጠርጣሪው የሜዲካል ሜንቴናንስ ባለሙያ ሆኖ ይሄን በመፈጸሙ ያሳዝናል፣ ሁሉም ሙያውን አክብሮ ቢሰራ መልካም ነው ብለዋል። በርግጥ የሰረቀው አሁን አወሳሰዱም እንደተረዳ ነው። አሁንም ለገቢያም ሲያቀርብ እንደነበረው ሙያተኛ ወይም በስራው ላይ እውቀት ያለው ሰው እንደሆነ ነው የተረዳ ነው። እቃው በጣም ሴንሲቲቭ ነው። በቀላሉ ነገር ቢግጭት ወይም ኢቭን ጭረት እንኳ ቢገጥመው ሊበላሽ የሚችል ነገር ነው። ያንንም ሁሉ አውቆ በጥንቃቄ ይዞት ነው የቆየን። አምጥተንም እኛ ቼክ አድርገን ገጥመነዋል እና ምንም የተበላሸ ነገር የለውም። በዚህ አጋጣሚ እንደውም መናገር የምፈልገው ፖሊስ ሪፖርት ስናደርግ ልክ እንደኛ ነው ተጠንቀቀው ያንን እቃውን ካያዙት በኋላ በጥንቃቄ ጉዳት ሳይደርስበት አላፊነት በተሰማው መልክ ወንጀለኛውን ከመያዝ ባለፈ ንብረቱም ጉዳት እንዳይደርስበት ጥንቃቄ በተሞላበት ነው ንብረታችንን እንድንመለስ ያደረጉልን። በዚህ አጋጣሚ ማመስገን እንፈልጋለን። የግል የሕክምና ተቋማት አብዛኛው ምንም አይነት የቅጥር ጥበቃ የሌላቸው በመሆኑ ላልተገባ የስርቆት ወንጀል ስለሚጋለጡ ቅጥር ጥበቃ ሊቀጥሩ ይገባል ሲሉ መርማሪው ሳጅን ተስፋዬ ጀንበሩና ዶክተር ታደለ ሰይፈ አሳስበዋል። በተመሳሳይ ቁልፍ በመጠቀም የመኖሪያ ቤት እየከፈቱ የስርቆት ወንጀል ሲፈጽሙ የነበሩ 5 ተጠርጣሪዎች ተይዘው ምርመራ እየተጣራባቸው ይገኛል። ዘገባው የምክትል ሳጅን ደጀኔ ኡልፋታ ነው። ዝርዝሩን ዋና ሳጅን ዘላለም አበበ እንደሚከተለው ያቀርባል። ተጠርጣሪዎቹ የስርቆት ወንጀል የፈጸሙት በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 13 ክልል ልዩ ቦታው ሰፈራ ተብሎ ከሚጠራው አካባቢ ነው። የግል ተበዳይ አቶ አማኑኤል ኃይለ ማርያም በሌሉበት ቤታቸው በተመሳሳይ ቁልፍ ተከፍቶ ቴሌቪዥን፣ አልባሳትና ሌሎች ንብረቶች የተሰረቀባቸው ሲሆን ንብረቱ እንደተመለሰላቸውም ገልጸዋል። ብዙ ነው የጫኑት። ከተጫኑት ውስጥ አብዛኛው ተይዟል በፖሊስና በህብረተሰቡ ትብብር ማለት ነው። ፖሊሶችን ላመሰግን እፈልጋለሁ። ለምን እስካሁን ድረስ ባለው ትብብራቸው ደውለው እንዴት ነህ አሁንም ጭምር ይሄን ካሜራ እንዲነሳ ያደረጉት እነሱ ናቸው። የአካባቢ ህብረተሰቡ ደግሞ ከዛ በተሻለ ሁኔታውን ሲያዩ ከአማኑኤል ቤት እቃ እየወጣ ነው። እሱ ደግሞ ቀን አይኖርም እንደ መኪና ያለ መኪናም ስለሚያውቀው ጮሆ ሴቱም ወንዱም በሙሉ ነው የተባብረው ሌቦችን እቃውን ሳይጭኑ እንዲያዙ ያደረጉት ማለት ነው። ስለዚህ ህብረተሰቡም ላመሰግን ፈልጋለሁ። የተሻለ ነገር እንድናደርግም ያደርገናል ከዚህ በኋላ። የግራር አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር ሽፈራው ተሾመ እንደገለጹት 5 ተጠርጣሪዎች ተመሳሳይ ቁልፍ በመጠቀም የመኖሪያ ቤት በር በመክፈት የተለያዩ ንብረቶችን ሰርቀው ሊሰወሩ ሲሉ የአካባቢው ጥበቃዎች ደርሰው ለፖሊስ በሰጡት ጥቆማ መሰረት ተይዘው ምርመራ እየተጣራባቸው መሆኑን ተናግረው ህብረተሰቡ ወደ ስራ በሚሄድበት ጊዜ ቤቱንና አካባቢውን ማስጠበቅ እንዳለበት አሳስበዋል። ቤት ውስጥ የተገኙት ካሜራዎችም ጭምራሉ በርካታ ንብረቶችን በቦርሳ እዛው ውስጥ በቦርሳ ባገኙት ቦርሳ ውስጥ በማክተት ወደ ውጪ ያወጡ በር ላይ ካከማቹ በኋላ ይዘው ሊወጡ ሲሉ እዛ አካባቢ ያሉ ጥበቃዎች ተጠራጥረው ሹፌሩን ሲጠይቁት ሹፌሩ
በስልክ ደውሎ ውስጥ ሲያዘጋጁ የነበሩ ሰዎች እንዲያመልጡ በስልክ ትዕዛዝ ከሰጣቸው በኋላ ከዛ ሮጠው ሲያመልጡ እዛ አካባቢ ያሉ ጥበቃዎች አሯሩጠው ይዘውት ወደ ፖሊስ ጣቢያ ያው ይዘው የመጡበት ሁኔታዎች አሉ። ከነ ኤግዚቢቱ ማለት ነው። እንግዲህ ማህበረሰቡ ጥንቃቄ ማድረግ መቻል አለበት ብዬ የምወስደው ምንድነው፣ ቤቱን ዘግቶ ወደ ስራ በሚሄድበት ሰዓት ላይ እንደዚህ አይነት ወንጀሎች ሊፈጸሙ እንደሚችሉ ገምቶ ጠባቂ ማስቀመጥ መቻል አለበት። ዝም ብሎ ስራውን ብቻ ማሰብ ሳይሆን ቤታቸውን ማሰብ መቻል አለባቸው። በጉለሌ ክፍለ ከተማ በሰባት አመት ህጻን ላይ የግብረ ሰዶም ወንጀል የፈጸመው ግለሰብ በእስራት ተቀጣ። ኮንስታብል መልካሙ ዜና ዝርዝር አለው። የግብረ ሰዶም ወንጀሉ የተፈጸመው በህዳር ወር 2014 ዓ.ም በጉለሌ ክፍለ ከተማ ወረዳ 3 ልዩ ቦታው ቁጠባ ሰፈር እየተባለ ከሚጠራው አካባቢ ነው። የጉለሌ ክፍለ ከተማ ፖሊስ መምሪያ የሴቶችና ህጻናት ወንጀል መርማሪ የሆኑት ዋና ሳጅን ዝናው እንዳዘን ህጻኑ በሰፈሩ ኳስ ሲጫወት በኃይል ወደሚፈልገው ቦታ በመውሰድ በህፃኑ ላይ የግብረ ሰዶም ወንጀል እንደፈጸመበት ወላጆቹ ለፖሊስ በሰጡት ቃል ማስረዳታቸውን ተናግረዋል። ፖሊስ የግል ተበዳይ በሰጡት ቃል መሰረት ምርመራውን በማስፋፋት ለአቃቢ ህግ ማስረከባቸውንና ክስ እንዲመሰረትበት ማድረጉን መርማሪው ገልጸዋል። ግል ተበዳይ ያው ከወላጅናቱ ጋር መጥቶ ወደኛ ቤቱ አቀረበ። ከዛም ከአቃቢ ህግ ጋር በመሆን የምርመራ ስራችንን ጀመር። ማስረጃዎቻችንን አጠናክረን የግል ተበዳይ ወደ ጥቁር አንበሳ የታከመ ሆነ። ከዛ በኋላ ማስረጃችንን አጠናክረን የጉለሌ ምድብ ጽህፈት ቤት አቃቢ ህግ ክስ መሰረተ። የተከሳሽ ኑህ አበበን ጉዳይ የተመለከተው የፌዴራል ከፍተኛ ፍርድ ቤት ልደታ ሰባተኛ ምድብ የወንጀል ችሎት የሰውና የሰነድ ማስረጃዎችን በህግ አግባብ ተመልክቶ ተከሳሹ ወንጀሉን የፈጸመ መሆኑን አረጋግጦ በሰባት ዓመት እስራት እንዲቀጣ ውሳኔ የተላለፈበት መሆኑን ዋና ሳጅን ዝናው እንዳዘን ገልጸዋል። ተጠርጣሪው ከእኛ ከተያዘ ጀምሮ ዋስትና አልተፈቀደለትም። በማረሚያውኑ እንዲከታተል ነው የሆነው። ሲከራከር ቆይቶ የፍርድ ሂደቱ የ11 ዓመት ጽኑ እስራት ተወስኖበት ማረሚያ ላይ ይገኛል። ወላጅ አሳዳጊዎች በህፃናት ልጆቻቸው ላይ ወንጀል እንዳይፈጸምባቸው ተገቢውን ጥንቃቄ ማድረግ አለባቸው። በተለይም አይታወቅብንም ብለው በህፃናት ላይ ወንጀል ለመፈጸም የሚንቀሳቀሱ ግለሰቦች ከድርጊታቸው ሊቆጠቡ እንደሚገባ ዋና ሳጅን ዝናው አሳስበዋል። መከላከል ያለብን ያው ከህብረተሰቡ ጋር በመሆን በአካባቢያቸው ያለ የማህበረሰብ አቀፍ ፖሊስም ሆነ ህብረተሰቡ ልጆቻቸውን በአግባቡ መከታተል አለባቸው። መዘንጋት የለባቸው፣ መጠየቅ አለባቸው። ውሏቸውን ምን እንደተፈጸመ ራሱ እያንዳንዱ ህብረተሰብ ልጁ መጠየቅ አለበት። በዛ መሰረት ነው ወንጀል ይህን ወንጀል ልንቀንስ የምንችለው። ወደ ተመልካቾቻችን የዕለቱ ዜናዎቻችን ይህን በመሰለ መልኩ ተጠናቀዋል። ከቀሪ የአዲስ ፖሊስ ፕሮግራሞች ጋር መልካም ጊዜ። የተከበራችሁና የተወደዳችሁ ተመልካቾቻችን ከዜናዎቹ በርከት ያሉ ቁም ነገር አዘል መልእክቶች እንዳገኛችሁ ተስፋ እናደርጋለን። አሁን የምናልፈው ወደ ሁለተኛው ፕሮግራም ነው የሚሆነው። ወደ ሁለተኛው ፕሮግራም ስናልፍ ሐሰተኛ ሰነድን በተመለከተ ነው። ኮንስታብል መልካሙ ዜና አዘጋጅቶታል፣ እንደሚከተለው ያስቃኘናል። አብራችሁን ቆዩ። ግለሰቦች ሰርተው ደክመው በላባቸው ያገኙትን ሀብትና ንብረት አንዳንድ አጭበርባሪዎች በተለያዩ አጋጣሚዎች በማታለል ሀብትና ንብረትን ለማካበትና ለመክበር ሲሯሯጡ ማየት የተለመደ ሆኗል። ከግብይት ማጭበርበር በተለየ ሁኔታ ከተለያዩ ተቋማት የተለያየ አገልግሎት የሚሰጡ ሰነዶችን አስመስለው በማሰራት ከተቋማት በመስረቅ የማይገባቸውን ገቢ ወደ ኪሳቸው ያስገባሉ። አስመስለው ከሚያዘጋጇቸው ሐሰተኛ ሰነዶች መካከልም የሥራ ልምድ፣ የባንክ ቤት ቼክ፣ የትምህርት ማስረጃ፣ ሐሰተኛ መንጃ ፍቃድ ይገኙበታል። እነዚህን ሰነዶች የሚያዘጋጁ አካላት የተለመደ የማስመሰል ስራቸውን በመስራት ኪሳቸውን ለመሙላት ሲጣጣሩ በማህበረሰቡና በጸጥታ አካላት የተቀናጀ ስራ ለሕግ መቅረባቸው አይቀርም። ምክንያቱም ከሕግ የሚያመልጥ የለምና። ሰነዶችን አስመስለው በመስራትና በመስረቅ በሐሰተኛ ሰነድ የሚገለገሉ አካላት ሌሎች ሰዎች ወጥተው ወርደው የሰበሰቡትን አንጡራ ሀብት
የተለያዩ የማታለያና የማጭበርበሪያ ስልቶችን በመቀየስ የግል ጥቅማቸውን የሚያስፈጽሙ ግለሰቦች እንዴት መከላከል እንደሚቻል በጉለሌ ክፍለ ከተማ በተፈጸመ የቼክ ማጭበርበርና በሐሰተኛ የተሰራ የስራ ልምድ ሰነድ ወንጀል መነሻነት አንድ ፕሮግራም አዘጋጅተናል። አጭበርባሪዎችና አታላዮች ህልማቸው እንዴት አጭበርብረውና አታለው ገንዘብና ጥቅም እንደሚያገኙ እቅድ በማውጣት ሲሰሩ ይውላሉ። ለዚህም ማሳያ የሆነን ዘንድ በጉልሌ ክፍለ ከተማ የህንጻ ተቋራጭ ባለሙያ የሆነው ግለሰብ የማይገባውን የሥራ ልምድና እድገት እንዳለው አድርጎ ሐሰተኛ ሰነድ በማዘጋጀት አንዲትን ግለሰብ ህንጻሽን ሰራልሻለሁ በማለት ራውን ሳይሰራላት ምክንያቶችን በመፍጠርና በማታለል በተለያየ ጊዜ ገንዘብ እንደወሰደባት ስሟ እንዲጠቀስ ያልፈለገችው የግል ተበዳይ ትናገራለች። በመጨረሻም ተጠራጥራ ጉዳዩን ለፖሊስ ተቆማለች። ብር በየጊዜው ነው ለቅጣት ብሎ በ250 ሺህ ብር ነው የተነጋገርነው። ጭራሹ ሊጨርስልኝ ያነቀ ከቀለም ውጭ ያለ ስራ ሰርቶ ሊሰጠኝ ነው የተነጋገርነው። ከዛ በኋላ ግን እሱ በየጊዜው የዚህ ቅጣት አለብኝ፣ የዚህ ቅጣት አለብሽ፣ የዚህ ቅጣት አለብሽ። ሁሌ ለምን ሁሌ ብር ቅጣት የምትለኝ? እኔ እኮ አሁን ሄደሽ እንደገና አንቺ ብትጀምሪው ለእኔ ካልሰጠሽ እንደገና ብትጀምሪ ሌላ ወንጀል ውስጥ ነው የምትገቢ ይለኛል። ለምን ነው ህጋዊ ብር እየሰጠሁ ነው አደለ? ከፍልልሻለሁ እንደ ወንድምነት ብለኛል። አምን ያለው አደለ? ስድስት ሰዎች ይዞ መጥቶ ክፍለ ከተማ ነው የመጡት። ሊፈርስ ነው ቤቱ አለኝ። ለእንዴት ይፈርስ አለኝ። ለምን ህጋዊ አደለም? ብር እየሰጠሁ አደለ? ለምን ነው የሚፈርሰው አልኩ። እዚያ ይዞት የመጣውም ልጅ ማን ነው ግንባታ የሚገነበው ማን ነው? እሱ ነው ሁሉን ነገር የጨረሰው፣ ዲዛይኑም ግንባታውም እሱ ነው። እሱን ጠይቀው አልኩት፣ አብሮ ይዞት የመጣውን ማለት ነው። ከዛ በኋላ እኔ በዚያን ሰዓት ወሰድኩኝ፣ ያንን ደረሰኝ አሳየው ክፍለ ከተማ። ይሄ እኛ ደረሰኝ አይደለም እኛ አልቆረጥንም ብሎ የውሃኔ በር ላይ ግቢ ውስጥ መጥቶ ሊይዙ ይችለዋል። በሌላ መልኩ ምንጩ ያልታወቀና ሐሰተኛ ቼክ በመያዝና የግለሰቦችና የድርጅቶችን እንዲሁም የግለሰቦችን ፊርማ አስመስሎ በመፈረምና ሚስጥር ቁጥር በመጻፍ በማጭበርበር ገንዘብ ሲያወጣ የነበረ ግለሰብ ተይዟል። ኢትዮጵያ ንግድ ባንክ 6 ኪሎ ቅርንጫፍ አንድ ግለሰብ በተጭበረበረ ቼክ ገንዘብ ወጪ ሊያደርግ ሲል በባንክ ባለሙያዎች ጥርጣሬ ከተያዘ በኋላ ለፖሊስ ተላልፎ ተሰጥቷል። በኛ አሰራር ዩቪላይት ምናምን ቼክ እናደርጋለን። ኖርማሊ ቼኩ በዩቪላይት ላይ ኖርማል ነው፣ ግን ቼክ ናምበሩ ነው እሱ የቀረጸው። ያው ካለቆቼ ጋር በመነጋገር መስኮት ላይ ምናምን ኖርማል የመጣ እኔ ጋር ባ3000 ብር ነበር ቀጥታ የመጣ። ሲመጣ ያው መስኮቱን ምናምን ዘግቼ ከእነሱ ጋር ነው ኖርማሊ ኮሚኒኬት ያደረግኩ። እኔም ሲጀመር ማለት ነው እነሱን ኢንተርቪው ሳደርጋ ኮንፊርም ሲያደርጉ እሷም አልጻፍኩም አለች። ኖርማሊ ወዲያው ነበር እኔ ራሱ የነቀውበት። በወቅቱ ለክፍያ ለ የኛ የገንዘብ ቤት ሰራተኛ ነበረ በወቅቱ ያንን እንትን ለሱ ቀጥታ ነበር የሰጠው። ቼኩን እንደተቀበለ የገንዘብ ቤት ሰራተኛው መጀመሪያ በማሽኑ በቼኩ ትክክለኛ የባንኩ ቼክ ነው ወይስ ህገወጥ የሚለውን ለማጥራት ከቼኩ ጋር በተገናኘ የቼኩ ቁጥሮች ላይ ሌሎችም በቼኩ ላይ የተጻፉ ነገሮች በግልጽ የተጻፉ ናቸው ወይስ አይደለም፣ ትንሽ ንክኪ ነገሮች አሉ የሉትም የሚለውን ደግሞ የማየት ነገሮች ስላሉ እዛ ላይ በወቅቱ የገንዘብ ቤት ሰራተኛውም ተጠራጥሮ ነበረ። ነገር ግን ቢጠራጠርም ከተቀበለው በኋላ ቼኩን አሳልፎ ግን ለደንበኛው ለቼኩ ባለቤት ደውለን እንድናጣራ በጠየቀኝ መሰረት መሄድ ነበረ። በወቅቱ ያንን ወደ ደንበኛው ደውለን ያቺ ቁጥሯ ላይም ጥርጣሬ ስለነበረ ደንበኛው በወቅቱ ቼኩን በዚያ ቼክ ክፍያ አለመፈጸሙንና እንዳይወጣ እንዲደረግለት እንደገናም ለፖሊስ ጥቆማ እንዲሰጥለት በመጠየቁ ወዲያውኑ ለፖሊስ ሪፖርት በማድረግ ተጠርጣሪው እንዲያዝ ችሏል። ተጠርጣሪዎች በተጠረጠሩበት ወንጀል ላይ ተገቢውን ማስረጃ የማሰባሰብና የማረጋገጥ ጉዳይ የፖሊስ መሆኑ ይታወቃል። በዚህም መሰረት በሐሰተኛ ሰነድ የተጠረጠሩ ተጠርጣሪዎችን በቁጥጥር ስር በመዋል ሰነዶቹና ቼኮቹ ተሰጠ ከተባለበት ተቋም በመጻጻፍ ሐሰተኛ መሆናቸውን በማረጋገጥ በሕግ አግባብ እንዲቀጡ እየተሰራ መሆኑን ፖሊስ ገልጿል። በጉለሌ ክፍለ ከተማ ወረዳ 8 አዲሱ ገበያ አካባቢ ጃምቦ ህንጻ ተብሎ ከሚጠራው ቦታ ላይ የወንጀል ድርጊቱ የተፈጸመው። የወንጀል አፈጻጸሙን በተመለከተ ሐሰተኛ የስራ ልምድ ማለት የኮንስትራክሽን ቢሮ ትክክለኛ ፈቃድ ያለው ግለሰብ ነው። ይህንን መሰረት በማድረግ ይህ ተጠርጣሪ ግለሰብ የተለያዩ ሐሰተኛ ሰነዶችን በማዘጋጀት
የግል ተበዳይ ያልተገባውን ጥቅም ሲያገኝ የነበረ ግለሰብ ነው። በዋናነት ከተጠርጣሪ ግለሰብ ላይ የተገኙት ሰነዶች በተመለከተ ያው ከሚመለከተው ተቋም በደብዳቤ ጠይቀን ያው ሐሰተኛ መሆናቸው ተረጋግጧል። የምርመራ መዝገብ በተመለከተ ይሁ በሐሰተኛ ሰነድ ማታለል የወንጀል ክስ የተጠረጠረ ተጠርጣሪ ነው። ይህ ተጠርጣሪ በዋናነት የወንጀል ድርጊቱን ሲፈጽመው የነበረ የተያዘው 6 ኪሎ አካባቢ ወረዳ 2 6 ኪሎ አካባቢ ኢትዮጵያ ንግድ ባንክ ቅርንጫፍ ውስጥ ሲሆን ይህ ተጠርጣሪ ግለሰብ ሐሰተኛ ቼክ በማዘጋጀት የግል ተበዳይ ጽፎና ፈርሞ ያልሰጠውን ቼክ እንደሰጡትና ጽፈውና ፈርመው እንደሰጡት በማድረግ ሐሰተኛ የቀበሌ መታወቂያ በማዘጋጀት ያው ከንግድ ባንክ ከተለያዩ ባንኮች እየዞረ ያልተገባውን ጥቅም ሲጠቀም የነበረ ግለሰብ ነው። ያው እኒህም ሰነዶች የተያዙት ሐሰተኛ መታወቂያዎችና ቼኩን በተመለከተ ያው ከሚመለከተው ተቋም በደብዳቤ ጠይቀናል። ሐሰተኛ መሆናቸው ተረጋግጧል። አሁን የሚቀረን ያው የምርመራ መዝገቡ ተጠናቁ ለሚመለከተው አካል አቅርበን ውሳኔ ማሰጠት ነው የሚቀረን ማለት ነው። ድርጅቶችና ቼክ የሚጠቀሙ ግለሰቦች አያያዛቸውና አጠቃቀማቸው ለሌብነትና ለተለያዩ የወንጀል ድርጊት የተጋለጠ መሆን የለበትም። ነገር ግን አንዳንድ የባንክ ደንበኞች በቼክ ገንዘብ ወጪ ሊያደርጉ ባንክ ሲሄዱና ሲያስቀምጡ ለአደጋ የሚጋለጡበት ሁኔታ እንዳለ ይነገራል። የደንበኞች ቼክ አቀማመጥ የተለያየ አይነት ነው። ያው የቼክ አጠቃቀማቸው የተለያየ ነው። ከፍተኛ ጥንቃቄ የሚያደርጉ ደንበኞች እንዳሉ ሁሉ ደግሞ ኢቭን ለደንበኞች የሰጡትን ቼክ በትክክል አስተውለው የማይቆጣጠሩ የማይከታተሉ፣ ድንገት ሲጠፋባቸውም ደግሞ ቶሎ ሪፖርት ሳያደርጉ ቆይተው ነገሮች የማጭበርበር ድርጊቶች ከተፈጸሙ በኋላ ባንኩን የሚጠይቁ እንደዚህ አይነት እንትኖች ያጋጥሙናል እና የተለያየ አይነት ደንበኞች ናቸው ያሉት። እዚህ ላይ እንግዲህ ንግድ ባንክም ደንበኞቹን በቼክ ላይ ማድረግ የሚገባቸውን ጥንቃቄዎች በተመለከተ አስፈላጊውን የማንቃት የማሳሰብ፣ እንደገና ደግሞ ሁሌ ጥንቃቄ እንዲያደርጉ የመምከር ስራዎችንም በስፋት መስራት ይኖርበታል። እዛ ላይ ብዙ ጉድለቶች ይታያሉ። ልምዱ ያለው ካልሆነ ያን ያህል ላይ ይጠነቀቁ ይችላሉ። ግን ቼክ ማለት በጣም ሴንሲቲቭ ኦልሞስት ካሽ ነው። ኤቭሪባዲ ካሽ ማድረግ የሚችለው ነው። አንተ ወድቆ ብታገኘው ካሽ ማድረግ የምትችለው ነው። ልምዱ ያላቸው ሰዎች ያው ከኛ ከቼኩን ሲወስዱ ከሚሰጠው ኦሪንቴሽን በተጨማሪ ገንዘብ እንደሆነ ያውቃሉ። ስለዚህ ማንም ሰው ሊጠነቀቀው የሚችለው ለራሱ ንብረት መጠንቀቅ አለባቸው። ምክንያቱም ቼኩን ለምሳሌ ያገኙት ማለት እነዛ ሰዎች ማንም ሰው ማውጣት ይችላል ፊርማውን እስካመሳሰሉ። አንዳንዴ ምን ይገጥማል፣ ሰዎች ፈርመውም ሁላ ቼክ የሚያስቀምጡ አሉ። አንዳንድ ሰዎች ለምሳሌ አንተ ቼክህ አንተ ጋ ነው፣ ያን ቼክ ዝም ብለህ ፈርመህ ታስቀምጣለህ። መኪና ውስጥ ሊሆን ይችላል። ምን ስለዚህ አንዳንዱ አማውንቱን ጽፎ ቀኑን ጽፎ ቢያመጣ እኔ አለመክፈል አልችልም፣ ምክንያቱም ሌጋል ነው። ምናልባት ምንድን ነው አሁን ቼክ ኮንፎርም መደረግ አለበት ይባላል፣ ግን ደግሞ ሰውየው ባያነሳም አሁን ሁሌ ባያነሳ አስቸጋሪ ነው ለሚመጣው ደንበኛ። ምክንያቱም በአጭበርባሪው ልክ ኖርማል ደንበኞችም ስልክ ላይ ይነሳላቸው ይችላል፣ የሚቸገሩበት አለ። ብቻ አንዳንዴ ኮምፕሮማይዝ አድርገህም ወንጀል ውስጥም ሊያስገባ ይችላል። ስለዚህ ሰዎች ቼካቸውን በተቻለ መጠን ሴኪዩር በሆነ ወይ ቢያስቀምጡ አሪፍ ነው እላለሁ። በተለያዩ ጊዜያት የትምህርት ማስረጃዎች ሐሰተኛ ሰነዶች አስመስለው መስራት የተለመደ ቢሆንም ከቅርብ ጊዜ ወዲህ ግን ሐሰተኛ ቼክ ተጠቅመውና ሰርቀው የሚያጭበረብሩ ግለሰቦች እንዳሉ ለመረዳት ተችሏል። ከዚህ ጋር በተያያዘ ምንድን ነው እንግዲህ አንዳንዴ ከባንኩ ከሚሰጠው የገንዘብ አገልግሎት ነው፣ በማን ገንዘብ ቤት ነው በብዛት በገንዘብ የሚደረግ ግብይት ነው ባንክ ውስጥ የሚፈጸመውና ከዚህ ጋር በተያያዘ ብዙ የማጭበርበር ሙከራዎች ድርጊቶች ይፈጸማሉ። ከዚህ ውስጥ አንዱ ቼክን አስመስሎ ህገወጥ እና ሐሰተኛ ቼኮች ባንክ ውስጥ መጥተው የሚያዙበት ሁኔታ አለ እና እነዚህ ተመሳስሎ መስራት ነገሮች በጣም በስፋት ይተገበራሉ። የማጭበርበር ድርጊቶችም ያው በሀገሪቷም እየሰፉ መምጣታቸው ከተለያዩ ሪፖርቶችም ከእናንተም ከፖሊስ ሪፖርቶችም የምንሰማቸው ነገሮች ናቸው። እኛም ደግሞ የምንይዛቸው በጣም ሐሰተኛ የማጭበርበር ድርጊት ሊፈጸምባቸው ሲሉ የሚያዙ ሐሰተኛ ቼኮች አሉ። እንደገና ደግሞ ትክክለኛ ቼኮች የንግድ ባንክ ራሱ ያተማቸው ቼኮች ሆነው ደግሞ ቁጥሮችን ደንበኞች እነሱ
ሊያጭበረብሩት ያሰቡት ደንበኛ ሂሳብ ጋር ያሉትን ለደንበኛው የተሰጡትን ቁጥሮች አስመስሎ የነበረውን ፍቆ አስመስሎ በማሳተም ለማጭበርበር ሙከራ የማድረግ ነገሮችም አሉ። እነዚህ የተለመዱ ናቸው። በስፋትም ደግሞ ባንኩም እነዚህን ነገሮች አስቀድሞ ለመቆጣጠር እና ተመሳሳይ ማጭበርበሮች እንዳይከሰቱ ለማድረግ ባንክም አንዳንድ በዚህ ጋር የማስተካከያ እርምጃዎችንም እየወሰደ ነው። ወደፊት የሚወስዳቸው ይኖራሉ እና እነዚህ ነገሮች በጣም የተለመዱ ናቸው አሉ። በአስተኛና በተጭበረበሩ ቼኮች ከሌላ ሰውና ድርጅቶች የባንክ ሂሳብ ገንዘብ ወጪ ሊያደርጉ የሚታትሩ አጭበርባሪዎችን ለመከላከል የባንኮች ሚና ትልቅ ሊሆን ይገባል። ቼክን በማጭበርበር የረቀቁ ወንጀሎችን የሚፈጽሙ አጭበርባሪዎችን ለመከላከል ባንኩ ምን አይነት ስራዎችን እየሰራ ነው ስንል ባለሙያ ጠይቀናል። የቼክ ህጎች እንዳሉ ሆኖ በተጨማሪ ግን ኢንቨስቲጌት የምናደርግበት ለምሳሌ ቼክ ቁጥሮቹ በትክክል መጻፋቸውን አስ ማች አስ ፖሲብል በሚቻለው ሁላ ቨሪፋይ ለማድረግ እንሞክራለን። ዩቪ ላይት አለን፣ በዩቪ ላይት እናያለን። ከዚህ ኤክሲድ ያደረጉትን ደግሞ ያው እንግዲህ ኮንፎርሜሽንም እናደርጋለን። ለሰዎቹ ደውለን ኮንታክት አድርገን ይከፈላቸው ወይ አይከፈላቸው ወይ የሚለውን እንደዛ እናደርጋለን። ህብረተሰቡ በአሁኑ ወቅት ጥሬ ገንዘብ ይዞ ከመንቀሳቀስ ይልቅ የተለያዩ ካርዶችና ቼክን በመያዝ እንደ ገንዘብ በመጠቀም ላይ ይገኛል። ቼክን የባንኩ ደንበኞች ይዘውት ሲመጡ ተቀብሎ የማስተናገድ ግዴታ እንጂ ለባለቤቱ ለመደወል የሚደነግግ ህግ የለም የተባለ ሲሆን፣ ለደህንነት ሲባል ግን አንዳንድ ጊዜ የማረጋገጥ ስራ ይሰራል ተብሏል። የቼክ ክፍያ ላይ ንግድ ባንክ ምንድን ነው ከደንበኞቹ ጋር ባለው ቀረቤታና ደንበኞችም ደግሞ የማሳወቅና የማንቃት ስራ ለመስራት በሚል ክፍያ ሲፈጽሙ ምናልባት ክፍያ መፈጸሙን ላያረጋግጡና ሌላ ቼክ ሊልኩ ይችላሉ። ስለዚህ እያንዳንዱን ነገር መከታተል ስላለባቸው የቼክ ክፍያ ሲፈጸም የማሳወቅና የመጠየቅ ሙከራ እንትኖች የስልክ ጥሪዎችን እናደርጋለን። ያ ማለት ሙሉ በሙሉ ከዚህ በላይ መደረግ አለበት የለበትም በሚለው በህግ የተደገፈ እንትን ሳይሆን እነሱንም መጠበቅ ስላለብን የስልክ ጥሪዎችን እናደርጋለን። የቼክ ማጭበርበር ወንጀልን ለመከላከል ቼክ የሚጠቀሙ አካላትና ድርጅቶች እንዲሁም ሰነዶች አካባቢ ያሉት ቀጣሪዎች መፈተሽና ባንኮችና የሚመለከታቸው ባለድርሻ አካላት በጋራ ሊሰሩ ይገባል ተብሏል። የባንኩ ቼኮችን ከመቀየር ጀምሮ ሌሎች ቴክኒካል ነገሮችን እንትን በማድረግ ሁሉም አካላት ተባብረው ካልሰሩ ከባድ ነው። የሁሉም ትብብር የሚጠይቅ ነገር ነው። ስለዚህ በዚህ ላይ ደንበኞችም ጭምር በተለይ አንዳንድ አሁን የሚፈጸሙ ቼኮች ከውስጡ ቼክ ቁጥሮቹን በተለይ በማይታይና በማይነቁበት መልኩ ወደ መጨረሻ አካባቢ ካሉት ቼኮች ውስጥ ነው ገንጥለው አውጥተውባቸው ያንን የእነዛን ቁጥር ተከታታይ ቁጥሮች በማስመሰል ነው እየተሰራበት ያለውና እነዚህ ደንበኞችም ቼኮቻቸውን በኃላፊነት መንፈስ በጥንቃቄ እንዲያስቀምጡ እንደገና ነው በየቀኑ ቼክ ቢያደርጉ። ምክንያቱም አንድ ቼክ ቅጠል ማለት ብር ነው፣ ትልቅ ብር ነው። በሚሊየን የሚያክል አንድ ቼክ ላይ በሚሊየን ጽፈህ ወጪ ልታደርግ የምችልበት ነገር ነው እና እንደ ቀላል መታየት የለበትም። በዚህ ላይ የሁሉም ጥንቃቄ አስፈላጊ ነው ብዬ ነው ማምነው። ድርጅቶች ለሚሰጧቸው ቼክ ለሚሰጧቸው ሰዎች በአካውንታቸው ራሳቸው ቢያስገቡላቸው ሞር ጀኒውን ነው። ምን ማለት ነው? ለምሳሌ አዲስ አበባ ዩኒቨርሲቲ እዚህኛ ጋር አለ እና አዲስ አበባ ዩኒቨርሲቲ የሰዎቹን አካውንት ጽፎ ከጀርባ ጽፎ ወደዚህ ግባ ብሎ ቢጽፍ እና እነሱ አሉ ኮመን የሆኑ የሚያመጡ ሰዎች ደንበኛው ሳይመጣ ማለት ነው። ለምሳሌ አንተ ብትሆን የሚከፍለህ ዩኒቨርሲቲ የሚከፍለህ አንተ ብትሆን ጽፎ በዚህ አካውንት አንድ አካውንትን ሰጥተህ ለዚህ ይግባልኝ ብሎ ማለት ቨሪፋይ ካረገ በኋላ ካረጋገጠ በኋላ ራሱ የባንኩ የዩኒቨርሲቲ ሰራተኞች ካሸሮች አሉ ስለምንተዋወቅ ሞር ጀኒውን ይሆናል ብዬ አስባለሁ። አታውቀውም። ሰዎች ክፍተትን ለመጠቀም በጣም ኤክስትራኦርዲነሪ ሄደዋል። በነገራችን ላይ በጣም አድቫንስድ የሆኑ ለቦች እንዳሉ ነው ያሁን የምገነዘበው። ማለት ሳይኮሎጂካሊ የእኛን ፐብሊክ አንደርስታንድ ያደረጉ ሰዎች አሉ፣ የበውነቱን ተገንዝበው የጭበረብሩ አሉ። ስለዚህ በዚህ ሆይ የሚችሉ መቼም አካውንት አሁን በኤቭሪዌር ቅርብ አለ፣ በየቦታው ንግድ ባንክ አሉ ብራንች አለው። በዛ ብራንች እንደዚህ አይነት ሪሌሽንሽፕ ቢፈጥሩ አሪፍ ነው።
የተከበራችሁና የተወደዳችሁ የአዲስ ፖሊስ ቴሌቪዥን ፕሮግራም ተከታታዮቻችን የዕለቱ የአዲስ ፖሊስ ፕሮግራማችን ይህን በመሰለ መልኩ ተጠናቋል። ቀጣይ ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት እያልን የምንሰናበተው እኔ ምክትል ሳጅን ኃይለ ማርቆስ በየነ ከመላው የስቱዲዮ ስርጭት ባለሙያዎች ጋር በጋራ በመሆን ነበር። እስከ ሳምንት መልካም ሳምንት፣ ጤና ይስጥልን። Salam, salam, salam.